ከየትኛውም አካባቢ የሚሰነዘርን የሉዓላዊነት ጥቃት ለመመከት ውስጣዊ አንድነትን ማጠናከር እንደሚገባ የታሪክ ተመራማሪው ፕሮፌሰር አደም ካሚል ተናገሩ። በተለይ ግብጽ ኢትዮጵያን የውስጥ ኃይሎችን በመጠቀም ለማዳከምና የውስጥ የፖለቲካ ትኩሳቷን ለማብረድ ከፍተኛ ዝግጅት እያደረገች መሆኑን የገለጹት ፕሮፌሰር አደም ካሚል ለዚህም ሁሉም በኢትዮጵያዊነቱ ለሀገር ክብር ጸንቶ ሊቆም ይገባል ነው ያሉት። ዘመኑ ይርጋ። ኢትዮጵያ ከጥንት ጀምሮ ሉዓላዊነቷን በማስጠበቅ በአፍሪካ ሀገርና በዓለም ስመ ገናና ሆና እንድትታይ አድርጓት ቆይቷል። በነበራት የተሻለ የውጭ ግንኙነት ታሪክም ከራሷ አልፋ በአፍሪካና በዓለም ደረጃ ሰላም አስከባሪ ተሳትፎዋም ትልቅ ቦታ እንዲሰጣት አድርጓታል። የኢትዮጵያ የባለብዙ ወገን የዲፕሎማሲ ታሪኳም በጥንካሬ የሚነሱ ስኬቶች እንዳሉት ሁሉ ፈተናዎችንም በተለያዩ ጊዜያት አስተናግዷል። ወትሮንም ቢሆን ኢትዮጵያ የውስጥ ደህንነት ችግር በገጠማት ጊዜም ይህንን እንደ ምቹ ሁኔታ በመጠቀም ቀጠናውን የማወቅ ፍላጎት የነበራት ግብጽ ከሰሞኑንም ጦሯን ሶማሊያ በማስፈር የራሷን የፖለቲካ ትኩሳት ለማብረድ እየሞከረች መሆኑን ከአማራ ሚዲያ ኮርፖሬሽን ጋር በስልክ ቆይታ ያደረጉት የታሪክ ተመራማሪው ፕሮፌሰር አደም ካሚል ይናገራሉ። ግብጾች በእነሱ አመለካከት ስለ አባይ ያላቸው ግንዛቤ ከሰማይ የመጣ ትሩፋት በብቸኝነት ለግብጽ ሕዝብ ሕይወት ነው ብለው ነው የሚያምኑት። አንዲት የግብጽ እመቤት ልጇን ስታጠባ ሕፃኑን ይህም አጠባ ወተት ከአባይ የመጣ ነው ብላ ነው የምትመግበው። አሁን የሶማሌውንም የመጣ እንደሆነ የአረብ ዲፌንስና መከላከያ ስምምነት የት ነው ያለው? ለምን እዚያ አይደርሱም? ለምን እዚህ ዘለው ሶማሌ ላይ ገቡ? ይሄ አንዱ መልስ የሚሻ ጉዳይ ነው። ሌላው ደግሞ ዋናው ነጥብ ይሄ ግድብ የእኛ ግድብ በደረቁ እንዲመታ ነበር የጥንት እቅዱና ብላኑ ወይም በግብጾች በኩል የነበረው አመለካከትና ፍላጎት ሳይጠብቁት አምስተኛው ሙሊት ላይ ደረሰ። ስለዚህ የግብጽ ህዝብ ጥያቄው እየጨመረ መጣ በየቀኑ። ጥያቄው ምንድን ነው? ለምን በደረቁ ሳይመታ ለዚህ ያበቃችሁት? ይሄ አሁን ያንን ለማካካስ ኢትዮጵያን እንመታለን የሚል መልስ እየሰጡ ነው። እንግዲህ የፖለቲካ እድሜ ማራዘሚያ አድርገውታል የእኛን ጉዳይ። ግብጽ ኢትዮጵያን በውስጥ ኃይሎች የማዳከምና የራሷን ፍላጎት የማሳካት ከፍተኛ ፍላጎት እንዳላት በይፋ ገልጻለች። ለዚህም ኢትዮጵያውያን በሀገር ሉዓላዊነት ላይ በአንድነት ሊቆሙ ይገባል ሲሉም ፕሮፌሰር አደም ካሚል ተናግረዋል። እዚህ ግብጽ አሸንፋሉ ማለት ዘበት ነው። ስለዚህ እነሱ እንደ አማራጭ እየተጠቀሙ ያሉት ኢትዮጵያ ውስጥ ያሉ ተቃዋሚዎች በተለይ በቤንሻንጉል ጉሙዝ የሚባለውን ተቃዋሚ ነው ብሎ መግለጫ ይሰጥ ነበር። ከግብጽ ትላንት ሲሰጥ የነበረው ምንድን ነው? መሳሪያ ብቻ ሰጡን እንጂ እኛ ግድቡንም እናፈርሰዋለን፣ ኢትዮጵያንም እናሽመድምደታለን ይላል። ሌሎቹን ሀገር ውስጥ ያሉትን ተቃዋሚዎች ሰብስበን አጠናክረን እነሱ ሀገር ውስጥ ሰላም እንዳይኖር ማድረግ ነው የኛ አማራጭ እንጂ የእኛ ሰራዊት ገብቶ ከአሁን በፊት ሙከራ ስላደረግ 1875 እና 76 20,000 ሰራዊት አጥተው ነው የተመለሱት ግብጾች በፈውዚ ዘግሎል ዘመን። ስለዚህ ያቁታል ኢትዮጵያ እንደማትሸነፍ። መቼ አንድነቷ ካለ ህብረቱ ካለ እንደማይደፍረት ያውቃሉ። ስለዚህ አንድነታችንን የበርበሩን ስራ ነው የሚሰሩት። ይህን መገንዘብ ያለብን እኛ። ኢትዮጵያም የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንዲመሰረት ከፍተኛ ድርሻ እንደነበራት በማስታወስ ሀገሪቱ አፍሪካውያን ከቅኝ ግዛት ቀንበር እንዲላቀቁ የነበራትን ሚናም በዲፕሎማሲው መስክ መጠቀም እንደሚገባ መክረዋል። ኢትዮጵያም በሰጥቶ መቀበል መርህ ከችግር ለመውጣት ከምታደርገው ጥረት ባሻገር የማንንም ሀገር ሉዓላዊነት እንዳልተዳፈረች በሀገሪቱ ያሉ ሁሉም አደረጃጀቶች ለመላው ዓለም በቂ ግንዛቤ መፍጠር እንደሚገባም ነው የታሪክ ተመራማሪው ፕሮፌሰር አደም ካሚል የተናገሩት። የተባበሩት መንግስታትን መስራች ነች። አፍሪካ ህብረትን መስርታለች። የአፍሪካ ህብረትን በሀገሯ ላይ ነው የሚገኘው። አፍሪካውያን ነጻነታቸውን ሲወስዱ እኮ ባንዲራቸውን ከኛ ቀለም ወስደው ነው አረንጓዴ፣ ቢጫ፣ ቀይ ያስቀመጡት። ለኢትዮጵያ ልዩ ክብር አላቸው። እኔ ይህንን ነው አሁን መጠቀም መቼ የሚያስፈልገ በአሁኑ ጊዜ የሃይማኖት ድርጅቶች የሙስሊሙም የክርስቲያኑ መጮህ አለበት። የመንግስትም ዲፕሎማሲ መሻሻል አለበት። የውጭ ግንኙነቱ በተለይ ሌላው ደግሞ ሚዲያው ስለ ኢትዮጵያ ትክክለኛ ግንዛቤ እንዲይዙ ማድረግ አለብን። እኛ በማንም ላይ አልደረስንም። እኛ መብታችን እናስከብር። ግድቡን ስንሰራ ረሃብና ኋላ ቀርነትን ለመቅረፍ አስበን እንጂ ማንንም ለመጉዳት አስበን አይደለም። አንድነት ግን ሰላም፣ መረጋጋት በጣም ወሳኝ ነው በአሁኑ ሰዓት። ይሄ ካልሆነ ለአደጋው እንጋለጣለን ማለት ነው። በኢትዮጵያ ያሉ የውስጥ ተፋላሚ ኃይሎች ሰላምን ቅድሚያ በመስጠት ለሀገር ክብርና ሉዓላዊነት በጋራ መቆም አለባቸው ያሉት ፕሮፌሰር አደም ካሚል የሀገሪቱ ታሪካዊ ጠላቶች ይህንን ክፍተት እንዳይጠቀሙበት ጥንቃቄ ማድረግ ይገባልን ብለዋል።